ስቲሊን ክሯትና ክሯን ተመልካቾቻችን የሳምንት ወጨረሻ የአርብ የወቅታዊ ዜና ክፍለ ጊዜያችን አሁን ይጀምራል። እንደተለመደው በኮሮና ነው የምንጀምረው። የኮሮና ወረርሽኝ በሽታ መባባሱ እንደቀጠለ ነው። ይበዚህ እንዳለም የመንግስትን ሐሳብ በመቃወም ትላልቅ መደብሮች መከፈት መጀመራቸው ታውቋል። ይህም ጉዳይ በጣም አሳሳቢ ሆኗል። እንግዲህ በአልፉት 24 ሰዓት ጊዜያት ውስጥ 750 በላይ ግለሰቦች በበሽታው መያዛቸውን በላብራቶሪ ምርመራም ተረጋግጧል። ይበዚህ እንዳለ የሟቾች ቁጥር 2742 ደርሷል። በጽኑ የታመሙና በማሽን የሚተነፍሱ ደግሞ ቁጥር 304 ነው። ከአቤትና ዋናዋና ዜናዎች በኋላ ከማስተዋቂያም በኋላ ዘግየት ብለን በሳምንቱ ትንተና ላይ ሰፋ ያለ ውይይት እናደርጋለን። በዚህ ጉዳይ በኢትዮጵያ የቀሩትን ወገኖቻችንን መምጣት የሚችሉበትን መንገድ ለማፋጠን ጥረት እንዲደረግ በክኔሴት የአሊያና የቅሊታ ኮሚቴ ከትላንትና ወዲያ ተሰብስቦ ነበር። ማብራሪያውን ከፖለቲካ ዜናዎች ቃል አቀባያችን ጋቢ ወርቁ። ጤና ይስጥልኝ ጋቢ። ጤና ይስጥልኝ ፋሲል። ያሁኑን የያዝነው ሳምንት ስብሰባ ካለፉት ስብሰባዎች ለየት የሚያደርገው ሁኔታ አለ? አዎ፣ ለየት የሚያደርገው አንደኛ አጭር ነው የነበረ ስብሰባው፣ በጣም አጭር ነው የነበረ። ሁለተኛ ደረጃ ደግሞ አሁን ሂደቱን ብቻ የት ላይ እንደደረሱ የስራውን በተግባር ላይ ምን እየተሰራ የሚለውን ከአገር አስተዳደር ጽህፈት ቤት ሰራተኞች ተወኪሎች ጋር ያለው ውይይት ነው የነበረ እና በአጠቃላይ ምን አይነት ሰው አለ፣ ስም ሰው ነው ያለ የሚለውን ሁኔታ እስቲ ንገረን። እስቲ አሁን በውይይቱ ላይ ቁጥሮች ሁሉ ተጠቅሰዋል። እስቲ መቼ፣ እንዴት የሚለውን እስቲ በተቻለ መጠን ማብራራት ሞክር። በአጠቃላይ በውይይቱ ላይ የተጠቀሰው ምንድን ነው፣ እነሱ የሚያምኑበትና አለ የሚሉት በአሁኑ ወቅት ማለት ነው፣ በአሁኑ ሰዓት 10391 የሚሆን አካባቢ ወደዚያ ቁጥር አለ። እንግዲህ በመንግስት ባለፈው የተወሰነው በ2015 የተወሰነው 9400 የሚሆኑ እንዳሉ ነበረ። ግን ከዚያ ያ የተወሰነው ምንድን ነው ከ2010 በፊት የመጡ በሚል ሁኔታ ነበረ። ግን ከዚያም በኋላ የመጡ ስላሉ እነሱም በዚህ ውስጥ ስላልተካተቱ ይህን ለማካተትም በጣም ብዙ ትግል አለ። በተለይ አሁን እየተሰራበት ያለ በዚህ ላይ ትግሉን እያነቃነቁ የሚገኙ ድርጅቶችም አሉ እና እነሱ ይህን እየተጠየቀ ያለው ምንድን ነው አጠቃላይ ከዚያ ያሉትን ጠቅላቸው አምጡና ቦታውን እዚያ በኋላ ያለው በጎንደር በአዲስ አበባ የሚለውን በተናጠል የሚታይ ይሆናል የሚል ሁኔታ ነው ያለ እና ከትናንት ወዲያ በተደረገው ውይይት ሚስራ ዳፕኒም ወይም ደግሞ የሀገር አስተዳደር ሰራተኞች ወኪሎች እነሱ እንደተናገሩት ከሆነ ስራችን በአግባብ እየሰራን ነው። ችግሩ ሌላ ችግር ያለው ምንድን ነው ስልክ ባለማንሳታቸውና ለሰዎችም ደግሞ ይሄ የስልክ የማንሳቱ ጉዳይ እኔ ባለፈውን ጊዜ ዶክተር አብርሃም አነጋግረዋለሁ፣ ቅሬታውን ሰምተዋል። እንዴት ብለው ሊፈቱት ነው ሰውን ካላነጋገሩ? አሁን እነሱ የሚሉት ምንድን ነው እኛ ሰውነን የምናነጋግር ከሆነ ሁልጊዜ ሰው ስለሚደውል ስራችን በሙሉ ስልክ በማንሳት እንውላለን፣ ሌላ ስራ ለመስራት አንቻልንም። ተወካይ ያስቀምጡ፣ ወኪል ያስቀምጡ፣ አንድ ሰራተኛ ያስቀምጡ ለዚህ ጉዳይ። እሱን ነው ከዚህ በፊትም አሁን በተለያየ ውይይት በተደረገበት ጊዜ የሰው ኃይል ከሌላቸው ጨምሩ፣ በመንግስት ደረጃ ይጠየቅና የሰው ኃይል ተጨምሮ ለዚህ ለሚመጡት አቤቱታዎች ለሚመጡት ጥያቄዎች መልስ ህዝቡ ማግኘት ይፈልጋል። ለዚያ ደግሞ መልስ ስጡ፣ ወይም ደግሞ ቢያንስ እንኳን ከሳምንት አንድ ቀን ሁለት ቀን ሰው የምትቀበሉበት ቀን መኖር አለበት የሚል እነሱ ምን መሰለህ ፋሲን፣ ችግሩ ከዚያ ላይ ይህን ከጀመርነ የተለያዩ ከባድ ጥያቄዎች ይመጣሉ ነው። እነዚያን ከባድ ጥያቄዎች ደግሞ ወዲያውኑ መመለስ አንችልም፣ ስለዚህ አደፋፍነን እናስቀምጠው የሚል ሁኔታ ነው ያለ። በውይይቱ ላይ ያቀረቡት ምንድን ነው 920 ሰዎችን ለጊዜው አሁን ማለት ነው አሁን እስካሁን ድረስ በደረሱበት ስራ 920 የሚሆኑ ወገኖቻችን እነሱ ፈቃድ ተሰጥቷቸው ወደ እስራኤል ሀገር ለመምጣት ዝግጅት እያደረጉ ነው። በሚቀጥለው ወር የመጀመሪያዎቹ ይገባሉ ብለው እነሱም ቃል ገብተዋል እና በአጠቃላይ ሁኔታ ስላልየው ከተመለከትነ አሁን ባለፈው ሶስት ቀናትም የማባክ ላሊያት ኢትዮጵያ የሀገር አቀፍ ኮሚቴ በአንድ ላይ በሚኒስትር ቢንያም ነታንያው እና ለገንዘብ ሚኒስትር ደብዳቤ ጽፈዋል። ያ ደብዳቤ የሚለው አሁን ባለንበት በአዲስ አበባ ባለበት በኢትዮጵያ ያለችበት የደህንነት ጉዳይ የሚያሰጋ ስለሆነ በቶሎ ይምጡ የሚል ነው። ኦኬ ጋቢ፣ ሁለት ደቂቃ አለን። በኋላ ላይ በትንተናችን ደግሞ ሰፋ ያለ ሁኔታ እንወያያለን። የኢትዮጵያ ተጨባጭ ሁኔታ
በቂ ዜና በቂ መረጃዎች አይደርሱም የውጊያው ተጨባጭ ሁኔታ ምን ይመስላል በአጭሩ በባህር ዳር ላይ ትላንትና ሁለት ሚሳኤል ተተኩሶ ነበር አይደል እንዴ አዎ ባህር ዳር ላይ ባንሳሩ የሚባለው 3 ሚሳኤል ተተኩሶ ነበር 3 ነው 2 ነው የሰማው ኦኬ አዎ ሁለቶቹ ሮኬት በጣም ጉዳት አላደረሱም ፎቶዎችንም አይቻለሁ ጉዳት እንግዲህ ያ ትክክለኛ ከሆነ ማለት ነው የመጣው ፎቶ እና ያንን አይቻለሁ ጉዳት እንዳላደረሰ አስፋልት ላይ እንደወደቀ ይሄ ታይቷል ሶስተኛው የወደቀው ከርሻ ሰብል ላይ ነው የወደቀው ከዚያም ጉዳት እንዳልደረሰ ለጊዜው ተገልጿል ግን በትክክል ጥናት ተደርጎበትና የደረሰው ጉዳት በመንግስት ደረጃ ወይም ደግሞ በአማራ ክልል መንግስት የወጣ መግለጫ የለም አጠቃላይ በውጊያው ሁኔታ ትላንት አቅጣጫውን የቀየረ ይመስላል ውስጥ ያለው ለምሳሌ አሁን የትግራይ ክልል ኃይል እነሱ ከዚህ በፊት የነበረውን ቃል አቀባያቸውን ቀይረዋታል አሁን ያለው ሁኔታ አንዳንድ ዘገባዎች እንደሚያመለክቱት ከሆነ የፖለቲካ አካልን ወደ ጎን በማድረግ አሁን ቦታውን ይዞት ያለው የመከላከያ ወይም ደግሞ የጦር ኃይል ነው ይዞት ያለው የትግራይ መከላከያ የትግራይ መከላከያ ኃይል አይደለም የትግራይ ልዩ ኃይል የትግራይ ልዩ ኃይል የፖለቲከኞች በትግራይ ያሉትንም ፖለቲከኞች ወደ ጎን በማድረግ በአጠቃላይ መግለጫዎችንም ሌላውን የውጊያውንም ስነ ስርዓት ሂደት እነሱ ነው ተቆጣጥረውት ያል የሚል ሁኔታ ኦኬ እዚህ ላይ የመጨረሻ ጥያቄ እዚህ ላይ የመጨረሻ ጥያቄ የመከላከያው ኃይል መቀሌ እየተጠጋው ነው ያለ ሲናገር ነበር ያለው ተጨባጭ ሁኔታ ተደረሰአለ አው በዚህ ላይ እንግዲህ ተጨባጭ ሁኔታ እዚህ ነው የሚባል ወይም ከመቀሌ ውስጥ ይሄ ተደርጓል የሚል ነገር የለም ግን አየር ድብደባ እንዳለ እየተነገረ ነው በሌላ በኩል ትላንት በህዋት በኩል የወጣው መግለጫ ምንድነው እኛ በአላማጣና በራያ በኩል እያባረናቸው ወደ ራያ ቆቦ አስተራፍ እንደውም አባረናቸዋል የሚል ሁኔታም አለ ይሄም ከመከላከያ ሰራዊት የሚወጣው መግለጫ ደግሞ ይሄ ሳይሆን እኛ እንደውም ያን አልፈን ወጣን ወደ መቀሌ እየገሰገስነ የሚል ሁኔታ ነው ኦኬ እንደዚህ እናረጋለን ተመልሰን እንገናኛለን አንተም በኋላም ዶክተር መልካሙ እንደዚህ የዜና ተንታኛችን ይጠብቀናል ሰፋ ያለ ተንታኝ ሮናናል በዚህ ጉዳይ አመሰግናለሁ ጋቢ ለጊዜው አመሰግናለሁ ፋሲል ወደ ሌሎች ዜናዎች አልፋለሁ የአየሩ ጸባይ ተለውጧል ዝናብ መዝነብ ጀምሯል በአንዳንድ ቦታዎችም ጎርፍ ይመጣል ወይም ይደርሳል የሚል ስጋት እየተፈጠረ ነው ደቡብ ቴላቪቭ እንዳለፉት አመታትም ይጎዳል የሚል ስጋት አለ በቂ ዝግጅትም አልተደረገም እየተባለ ነው የሚገርም ነው በኤላት ከተማ በአንድ ወጣት ሴት ላይ አሳፋሪ የአላግባብ የግብረ ስጋ ግንኙነት መፈጸሙም ይታወስ ነው 11 ተጠርጣሪ ወንጀለኞችም ለፍርድ እንደሚቀርቡ አቃቤ ህግ አስታውቋል የመኖሪያ ቤቶችን ጥራት በማስመልከት መፍትሄ ለመሻት አስፈላጊው ጥራት መደረግ እንዳለበት ተጠቆመ ኮሮና ከመፈጸሙ በፊት ማለት በሽታው ከመገታቱ በፊት ጥራቱ ካልተገበረ ወይም ካልተስተካከለ ከፍተኛ የመኖሪያ ቤት ጥራት በእስራኤል ሊኖር እንደሚችልም ተገልጿል ጠቅላይ ሚኒስትር ቢኒያሚን ናታንያሁ መደበኛ የህክምና ምርመራ እንዳደረጉ ታወቀ ጤንነታቸው በጥሩ ሁኔታ ላይ እንደሚገኝም ለማወቅ ተችሏል ለአራት ወር ህፃን ልጃቸው መሞት ምክንያት ናቸው ተብለው የተጠረጠሩ ወላጆች በዛሬው ዕለት በቀብሩ ስነ ስርዓት ላይ ተገኝተዋል የቀብሩ ስነ ስርዓት የተፈጸመው አሽቀሎን ከተማ አጠገብ ከሚገኝ መንደር መሆኑንም ለማወቅ ተችሏል የፊታችን እሁድ ካቢኔው አዲስ ዋና የሂሳብ ተቆጣጣሪና በገንዘብ ሚኒስቴር በኩል ነው ማለት ነው ተለዋጭ ጠቅላይ ሚኒስትር ጽህፈት ቤት ዋና ስራ አስኪያጅ ይሾማል ሹመቶቹም እስካሁን ድረስ ያልተተገበሩት የጥምሩ መንግስት አውታሮች በሆኑት ሁለቱ ፓርቲዎች የሊኩድና የሰማያዊና ነጭ ፓርቲዎች መካከል አለመግባባት በመፈጠሩ ምክንያት እንደነበረም ለማወቅ ተችሏል ሰማዕታት በእስራኤል ፖለቲካ ውስጥ መነሳትና ስማቸው መገለጽ እንደሌለበት የጦር ኃይሎች ኤታማዦር ሹም ሌፍተናንት ጀነራል አቪቭ ኮሃቪ በጥብቅ አሳሰቡ የጦር ኃይሎቹ ኤታማዦር ሹም ይህን መግለጫ ለመስጠት የተገደዱት ጠቅላይ ሚኒስትሩን የተቃወሙት የሰማዕታት ቤተሰብ ላይ ሌሎች ተቃዋሚዎች ትችት በመሰንዘራቸው ምክንያት ነው ከግራም ሆነ ከቀኝ ሰማዕታትን አታስገቡ ባካችሁ ማለታቸው ነው እንግዲህ የውጭ አገሮች ዜና አሜሪካ ፕሬዚደንት ዶናልድ ትራምፕ አሁንም መሸነፋቸውን አላመኑም ይህ በዚህ እንዳለ በጆርጂያ ክልል በተደረገው የድጋሚ ቆጠራ ተመራጭ ፕሬዚደንት ጆ ባይደን ማሸነፋቸው ተረጋግጧል ይህ በዚህ እንዳለም ተመራጭ ፕሬዚደንት ጆ ባይደን ዶናልድ ትራምፕን የታሪክ ተጠያቂ ናቸው ብለዋል ትላንትና መግለጫ ሰጥተው ነበር
አሜሪካ የኮሮና ሞቶች ቁጥርም 252000 አልፏል። በምርጫው ከ198 እጅ በላይ ቁጥራ ተደርጓል። ጆ ባይደን በ6 ሚሊዮን ድምጽ እየመሩ ነው። ኮራትና ኮራንታል ካቻችን አበይት ዳውናውና ዜናዎች ይመስላሉ። ማስተዋቂያ እንወጣለን። ስንመለስ ጋቢ እንደገና እንዲሁም ዶክተር መልካሙ ይጠብቁኛል። ሌላ ቦታ እንዳትሄዱ። ማስተዋቂያ ኮራትና ኮራን ተመልካቾቻችን ከማስተዋቂያ ተመልሰናል። የሳምንቱ መጨረሻ የሃተታ ክፍለ ጊዜ ደርሷል። ዶክተር መልካሙ ያቆብ የማህበራዊና የትምህርት ዜናዎች ተንታኞች ጤና ይስጥልኝ ዶክተር መልካሙ። ጤና ይስጥልኝ አቶ ፓሴ። ጤና ይስጥልኝ ጋቢ ወርቆ የፖለቲካ ዜናዎች ቃል አቀባያችን። መጀመሪያ አሊያ ወይም በኢትዮጵያ ቀሩት ወገኖቻችን በማስመልከት ነው። በአጭሩ እስቲ በጋቢን ጀምር። አሁን እንግዲህ በመጀመሪያ ደረጃ በከትላንት ወዲያ በክነሴት በባዳት አሊያ በክሊታ ውይይት ነበረ። በዚህ ላይም የአዲስ ገቢዎች ጉዳይ ኮሚቴ ሊቀመንበር ዳቪድ ቢታን በጠራው መሰረት በተከታታይ ይሄ ሶስተኛ ጊዜ ነው አሁን ውይይት የሚቀርበው ማለት ነው። ይሄ ያቀረበው ምንድነው? ምን አዲስ ነገር አለ? ስራ ውስጥ ላይ ደርሷል የሚል ጥያቄ ነበረ። በዚህ መሰረት የሚስራዳፕኒም ተወካዮች መጥተው በሰጡት መረጃ መሰረት እስካሁን ድረስ በርካታ ሰዎችን ለማነጋገር ችለዋል። ከነሱ መካከለም 920 የሚሆኑትን ለነሱ ፈቃድ ሰጠው ወደ ሶክኑት አይውዲት አስተላልፈዋል። በእነሱም እንግዲህ ሂደቱን አጠናቀው የክትባትና ፎቶ ማንሳት እንዲሁም ደግሞ ትኬት ቆርጦ የመላክ ሁኔታ እነሱ በማዘጋጀት ላይ ይገኛሉ። በሚቀጥለው ወር የመጀመሪያዎቹ ይደርስ ወደ እስራኤል ሀገር ይገባሉ። ኦኬ፣ ይህንን ለመግቢያ ያህል ተጠቀምን እንጂ አንተ በአበይትና ዋና ዋና ዜናዎች ሰፋ ለማብራሪያ ሰጠ ነበር። ዶክተር መልካሙ አስተያየትን በዚህ ጉዳይ ላይ እንግዲህ የዚህ ወገኖቻችን ሁልጊዜ የእኛ ነገር ሲመጣ ይጣራ ባዕዳ ኮሚቴ ይሄ ነው የሚሆነው። ይሄ ተወስኖ ብዙ ጊዜ ከተወሰነ ወደ 8-9 ወር እያስቆጠረ ነው። እና በጣም የሚያሳዝነው ምንድን ነው? እዚህ ያሉት ቤታቸውን በትክክል አልሰሩም። እዛ ያሉት ደግሞ በትክክል ከወገኖቻችን ጋር ተቀላቀልን ብለው እውነተኛውን ህልማቸውን ውል አላደረጉ እና ይሄ በጣም በጣም የሚያሳዝን ነው። በጣም ይጓተታል። አሁን በጎንደርም በአዲስ አበባም ሁለት ሰራተኛ ነው ከየሀገር ውስጥ መስሪያ ቤት የላካቸው እና ህይወት አለ፣ ልጆች አሉ። ፋሲል በምናየው በዚህ በህይወት ማደግ አለ፣ ማስተማር አለ፣ እርጅና አለ። እና ይሄ በጣም በጣም በተለይ በተለይ ለእኛ እኔ በምሰራበት ከራሻ እየተለመኑ ከፈረንሳይ እየተለመኑ እኛ በሚገባው ባካችሁን እያለ ሰላማዊ ሰልፍ እየተደረገ ለምን እንደሆነ ሚስጥሩ አይገባኝም። ባጭሩ እስራኤል ሀገር ከፈለገች ያሉትን ከአዲስ አበባም ሆነ ከጎንደር 9-10 ሺህ በአንድ ጊዜ ማምጣት ይቻላል። ከዛ በኋላ ያለውን እንደየ አስፈላጊነቱ አስፈላጊ ምርመራ እየተደረገ እነዚህ ከ20 ዓመት በላይ ምርመራ ተደርጎ መዝገባቸው አገር ውስጥ መስሪያ ቤት እና ሶክኑት ውስጥ ተቀምጦ በየጊዜው እንደገና ይመርመር እንደገና ይመርመር የሚባለው ያለውን ችግር ከማባባስ በስተቀር የሌላ የሚሰጠው መፍትሄ የለም ነው ምንና አሁንም ደግሞ ቶሎ ቶሎ ብለው በተለይ ይህ ዓመት ሳያልቅ ነው የተወሰነው። በአስቸኳይ እነዚህን እንዲያመጧቸው አስፈላጊ ግፊት ማድረግ ያስፈልጋል። በተለይ በሰራተኛ በኩል በዛ ያለ ሰራተኛ ቢሄድ ኑሮ በአጭር ጊዜ ውስጥ እነዚህም 2000 ነው እና ሌሎችንም ጨምሮ ማጣራት ይቻል ነበር። ዋናው የተጣራ ነው፣ ግን ውሳኔው ላይ ሰጥቶ ወደዚህ እንዲመጡ ለማድረግ ነው እና ይሄ መጓተቱ በጣም ያሳዝናል። ወይ እዚህም ያሉት ለዛም ላሉት እና ለእኛም ቢሆን በየጊዜው እንዲህ አይነት ውጣ ውረድ ያለበት ሁልጊዜ ሰላማዊ ሰልፍ ሁልጊዜ እንደዚህ አይነት ማዶና ማዶ ሆኖ መላቀሱ በጣም በጣም ይበቃል ነው እኔ ፍላጎቴ። ኦኬ፣ ወደ ሁለተኛው ርዕሳችን የውይይት ርዕሳችን እያለፍኩ ነው። የኮሮና ወረርሽኝ በሽታ እርግጥ ክትባት መገኘቱ ተነግሯል። ምናልባት የመጀመሪያው ክትባት መድረስ የሚችለው ሚያዝያ ወር ነው ይባላል። ነገር ግን ህዝቡ እየተዘናጋ ነው ይባላል። እንደገና የታማሚዎች ቁጥር እየጨመረ ነው። ያው ዛሬ በመግቢያችን ላይም ጠቅሰነዋል። የትላልቅ መደብሮች አለመንግስት ፈቃድ በራሳቸው ፈቃድ
በሮቻቸውን ለተገልጋዮች ከፍተዋል። እኔ እንግዲህ ሳይው ካውን በፊትም ወደ ገበያ ተዘዋውሬ ባየሁበት ማስኩን አያደርጉም። በገበያ ማዕከሎች አሉት አራት አምስት ጊዜ እባካችሁን እያሉ እንዲያውም ፖሊሶች የከተማ ቁጥጥር ክፍል ቦታው ድረስ መጥተው አፍንጫቸው አይሸፈንም ብዙን ዝላልነት ይበዛል እና ይሄን ዝላልነት እኔ የምፈራው ምንድነው ወደ ሶስተኛ እንደገና ወደ ኋላ ተመልሰን መጥፎ አጋጣሚና መጥፎ ደረጃ እንዳይፈት ክትባቱ ገና ነው ቢመጣም ጊዜ ይጨርሳል በሽታው እንዳለ ነው ገና ስለዚህ ሰው ህዝቡ ማህበረሰቡ መዘናጋት የለበትም አሁን የኬንዮኒም እና የታላላቅ ሱቆች በጉልበት እንከፍታለን የሚል ከፍተዋልም ዛሬም የከፈቷሉ ዶክተር መልካሙ የከፈቷሉ አንደኛ ህግ አለመከበሩ በጣም ያሳዝናል ህዝቡ ህግ ማያከብር ከሆነ በሰላማዊ ሰልፍ አየነ የሚናገሩት የሚያደርጉት የእስራኤል ማህበረሰብን በጣም በመጥፎ ደረጃ የሚያስቀምጥ ነው ያን ሁሉ አይተን ሌላው ደግሞ በጤና ነው አሁን ማለት ገንዘብ ተሰርቶ ይገኛል ሰው ከመውተ ግን አይመለስም እና ይሄ የሚደረገው በተለይ እኔ በዚህ አጋጣሚ ለኛ ማህበረሰብ መዘናጋት የለብንም በሽታው እንዳለ ነው በሽታው እየቀሰፈ ነው በሽታው እያደገ ነው ስለዚህ ሌሎቹ አላደረጉትምና እኔ ስለምን አላደርግም የሚለውን ይሄንን በጣም አርቅቀን ማሰብ ያስፈልጋልና ህይወት አንድ ጊዜ ናት ከሄደች በኋላ መመለሻ የላትምና ይሄ በጣም የሚያሳዝን ሁኔታ ነው ጋቢ አዎ በመጀመሪያ ደረጃ ራሱ ክትባቱም ዛሬ ቢደርስ ወይም ደግሞ ነገ ቢደርስ የተያዙትን መፈወስ አይችልም እንዴት ነው የሚከላከለው ምንድነው ገና ላልተያዙት ለነሱ ነው እንግዲህ የሚጠመው ማለት ነው ይሄም ደግሞ ዶክተር መርካሙም እንዳለው ፋሲናንተም እንዳልከው በማዚያወር እስከዚያ ድረስ እናልባት ይደርሳል ይባላል አዚያም ላይ ደርስ ይችላል ምክንያቱም አንደኛ በእይነን ኩባንያ ያሉትና እነሱ እዚያ መጀመሪያው ቅና ተሰጥቶት ከዚያ ፈቃድ ከሰጥቶት ካልወጣ እስራኤል ሀገር መድረስ አይችልም እስራኤል ሀገር ከደረሰ በኋላም ደግሞ እዚህ ያለው የጤና ጥበቃ ሚኒስተር እነሱ በሚያወጡት መንገድ ያ ለህብረተሰቡ ይስማማ ላይስማማም በሚለው ሁኔታ ፈቃድ ካልተሰጠው መስራት አይችልም ስለዚህ ህብረተሰቡ አሁንም መጠንቀቅ አለበት መዘናጋት የለበትም ይሄም ያስመጣው የጤና ችግር ብቻ ሳይሆን የማህበራዊ ችግርም ነው የሚያመጣው ከአንድ ቤት ለምሳሌ 3 4 ቤተሰብ ቢኖር አንዱ ቢያዝ ለምሳሌ ህፃን ልጅ ቢያዝ ማለት ነው የ4 አመት የ5 አመት የ7 አመት ልጅ ቢያዝ ከወላጆቹ አንዱ ተነጥሎ የት ነው የሚሄደው ወዴት ነው ብዙ እንደዚህ አይነት የተያዙ ሰዎች የተቸገሩና ልጃቸውን የሚያስቀምጡበት ወይም ደግሞ እናት ተይዛ ልጆቿን አስቀምጣ የት እንደምትሄድ የተቸገረበት ሁኔታ ነው ያለ በዚህ ላይ ህብረተሰቡ አንደኛ የኢኮኖሚ ችግርም እያመጣ ነው ሁልጊዜ ነገሮቹ ተቋማት በሚከፈቱበት ጊዜ እንደገና እየጨመረ የሚሄደው ይህን ማስኩንም የአፍና አፍንጫችን የሚሸፍነው ጭንብል ምናደርገው ልክ ፖሊሱን ስለምንፈራና ቅጣት እንዳይሰጠን መስሎ ነው የሚታየው ሁሉም አብዛኛው ምናያቸው ታንገታቸው ላይ አድርገው ልክ እንደ አንገት ጌጥ አድርገውት የሚሄዱ በርካታ ሰዎች አሉና በየቦታው የሚታየው ይሄ ወደ ትንፋሻችን የሚመጣና ትንፋሻችን የምናፈጠው በዚያ የሚተላለፍ ስለሆነ በጥንቃቄ ይሄንን ካልተጠቀምንበት አሁንም ዙሮ ወደ ሶስተኛ ዙር ገደብ መሄዳችን አይቀርም ዶክተር መልካሙ አሁን ወደ ውጭ ሀገሮች መጀመሪያም ያው ትውልዳችን ወደ ተቀበረባት ኢትዮጵያ ያለው ተጨባጭ ሁኔታ አሳሳቢ ነው የጦርነት ጭጋግ ነው ያለው ማለት ይቻላል እስካሁን ያለው በአሁን ወቅት ያለው ተጨባጭ ሁኔታ ግልጽ አይደለም እንግዲህ ይሄ በኢትዮጵያ በትውልድ ሀገራችን ያለው በጣም የሚያሳስብ ነው አንደኛ አላስፈላጊ ነው የነበረው በሰላም ሀገሪቱን ወደፊት ማሳደግ ሲቻል እንደገና ወደ ኋላ ማፍረስ እንደገና ወደ ኋላ በመጥፎ ድርጊት ህዝብ እንዲሰደድ ማድረግ በጣም በተለይ አሁን ባደግንበት ባለንበት ዘመን ላይ በጣም የሚያሳዝን ነው እና እንደሚባለው እንግዲህ ሁኔታው ያው መጨረሻ ልባት ላይ አልደረሰም እርግጠኛ ነኝ ብዙ ጊዜ መውሰድ የለበትም የተደረገው ህግን የማስከበር ስርዓት ስለሆነ ህግን ለማስከበር ባጭሩ የተንዛዛ መሄድ ከሆነ ሰፋ ያለ ከሆነ ደግሞ የዓለም የተለያየ ሀገራትን ተጽዕኖ ሊያሳድር ስለሚችል እነዚህ ለሰላም ለድገት መንገዱ ላይ አብረው መሄድ የማይችሉትን
ባስቸኳይ ለህግ በሚቀርብበት መንገድ ቶሎ የማይፈጸም ከሆነ በጣም አሳሳቢ ደረጃ ነውና በተለይ እኔ የምመኘው ሰላሙን ነው። ሀገራችን ናት የተወለድንባት ያደግንባት፣ እንደገና ማፍረስ አይቻልም። ከፍ ማለት ማሳደግ ነው የሚቻለውና እኛም በዚህ አስፈላጊውን ማለት ህዝብ ለህዝብ አስፈላጊውን እርዳታ ማድረግ እንደሚገባ እዚህ ላይ ዶክተር መልካሙ ከጥቂት ቀናት በፊት እንደመስለኝ ከሆነ አንተም የተገኘበት ስብሰባ ነበር በእስራኤል ኢትዮጵያ ኤምባሲ። ከኢትዮጵያ ይሁዳውያን በዚህ ሀገር ከሚኖሩት የተወጣጡ ግለሰቦች ሰብስባቸው የጋራ መግለጫም ለማውጣት ሞክራቸዋል። ነገር ግን አንዳንዶቹ ለምን እናደረጋችሁ የሚል አስተያየት እየሰነዘሩ በእኛም ስርጭት እንደዚሁን ማስተላለፋችንም ተቃውሞ እያስነሱ ነው። ፋሲል፣ እኔ እንኳን ትውልድ አያት ቅድመ አያቶቻችን የተቀበሩባትን ሀገር ነው እና የይሁዲ ማህበረሰብ አንድ ሀገር በቸነፈርም ሆነ በአደጋ ወይም ደግሞ በመሬት መንቀጥቀጥ ወይም በጦርነት ተጎዳ ሲባል ቀድሞ የሚገኘው የይሁዲ ማህበረሰብ ነው በዓለም ላይ። እኛ ደግሞ የዛ ብቻ ሳይሆን አንደኛ ትብታችን የተቀበረባት ሀገር ናት። ምኑ ነው ይሄ ላንድ ሀገር ሀሳባችን? ሁለተኛ ደግሞ ያለንበት ዲሞክራሲ የሰፈነበት ይሄ ነው ጥያቄው። ዲሞክራሲ ስለሆነ መብታችሁ ነው። ስለዚህ ዲሞክራሲውን በደንብ ማጤን ማሰላሰል አለብን። እዚህ እያለን ልብስ መቀየር ብቻ አይደለም፣ አእምሯችንም መቀየር አለበት። ያለንበት ምዕራባዊ የሰለጠነ ሀገር ነው። የሰው ሰብአዊነት መከበር እንዳለበት ማሰማት አለብን። የሚያስፈልገውን በፖለቲካ በምርጫ በውትድርና እንኳን ባናገለግል ያለንን የሰብአዊ ስሜታችንን እንደ ሰው መግለጽ ያስፈልገናል። ሰዎች ነን። ዛሬ ዓለም ክብ ናት። ዛሬ አንድ ችግር ታስታውሳለህ? ኢትዮጵያ በኤርትራ በተወረረችበት ጊዜም እንደዚሁ ተመሳሳይ እርምጃ ተወስዷል። አንደኛ ኢትዮጵያ አረ ጎረቤት ሀገራችን ሲሰደድ እስራኤል ህዝብ አልተሰደደም? ብዙ ችግር አይቷል በዓለም ላይ። ስለዚህ ይሄን የሚያስቡ ሰዎች ኋላቀር አስተሳሰብ ያላቸው ናቸው እና የሚያስፈልግ ከሆነ ይሄንን ያሉበትን ዲሞክራሲ ማለት ምን ማለት ነው? እንተ የመናገር መብትህ ሙሉ ነው። የምትፈልገውን የማቅረብ የመሰለህን የማቅረብ ሙሉ መብት አለ። ይሄ ነው ዲሞክራሲ። ዲሞክራሲ እኔ የፈለግኩትን ነገር አንተ ካልተስማማ እኔን በሚያሳምን መንገድ ማስረዳት ትችላለህ እንጂ የተለያየ የማይረባ ወቀሳ፣ ፉከራ እንደዛ መሆን የለበትም እና መቼ ነው የምንማረው? ሁለተኛ ነገር ደግሞ አንተም ሁለተኛ ነገር ሁላችንም እስራኤላውያን ነን፣ የእስራኤል ዜጎች ነን። ነገሩን አንዳንድ ጊዜ ወደ ዘር መውሰዱ ጥሩ አይደለም። ሁላችንም ኢትዮጵያ አንድ ነን። አንደኛ እኔ የማየው እንደ እስራኤላዊ ብቻ ሳይሆን እንደ ሰው ነው። ኦኬ፣ ሰዎች ነን። ኦኬ፣ እንደ ሰው የሰው በሚደርሰው ማንኛውም ቢሆን ትግራይ ህዝብ ወንድም እህት ነው። የጠቅላላ ኢትዮጵያ ህዝብ ወንድም እህት ነው። እኔ የማየው እንደ ሰው ነው። ሰው እንደ ሰው ነው፣ እንደ ሃይማኖት አይደለም። ሃይማኖት የመጣ በኋላ ነው። መጀመሪያ እግዚአብሔር የፈጠረው ሰውን በአምሳሉ ነው። ከእግዚአብሔር ቀጥሎ በአምሳሉ የፈጠረን እኛ ነን። ከዛ በኋላ ያለው አካባቢ፣ ሰፈር፣ ስም ሌላ ነው። ስለዚህ እኔ እንደ ሰው አንድ ሰው ጥፋተኛ ከሆነ በጥፋቱ መቀጣት አለበት፣ በጥፋቱ ያጠፋውን ዋጋ መክፈል አለበት። ነገር ግን ዝም ብሎ በተለያየ ተልካሻ የትም ደግሞ አያደርስም። ይገርመሃል፣ እንዲህ አይነቱ በዘር በሃይማኖት የሚከፋፈለው ከእልቂት በስተቀር ምድረ በዳ አገርን ከማስቀረት በስተቀር በምንም ታምር አይረዳም። ስለዚህ ዛሬ አገር በግንባታ ላይ እያለች እንዲህ አይነት ርዕዮተ ዓለም ማስፋፋቱ ለማንም አይጠቅምም፣ ኪሳራ ነው እና እኛ ደግሞ ምዕራባዊ አገር ሁነን የሰለጠነ አገር፣ ዲሞክራሲ የሰፈነባት አገር፣ ጠቅላይ ሚኒስትሩ በደንብ የሚወቀስበት አገር ቁጭ ብለን የኖረ የቆየ ርዕዮተ ዓለም ማንጸባረቅ የለብንም፣ መማር አለብን ነው የምለው እኔ። ማጠቃለያ ለጋቢ ልስጥህ። እንግዲህ ይህንን የተለያዩ መገናኛ መረቦችንም እየተከታተልክ ነው። ይህን በማስመልከት አሁን ዶክተር መልካሙ ያለውን ሁኔታ ትችት እየተሰነዘረ ነው። እንዴት ነው ዲሞክራሲ ማወቃችን መተግበራችን ግዴታ? ችግሩ መሰለ ፋሲን፣ አንዳንድ ሰዎች ዲሞክራሲ መኖር አለበት ብለው ራሳቸው ዲሞክራሲ ማይሆኑት ወይም ዲሞክራሲ ጋር ያልተገናኙ ሰዎች አሉ እና ይህ ችግሩ የሚያመጣው ምንድን ነው? አንተ በዲሞክራሲ እስከዛሬ ድረስ ሲባል የነበረው በኢትዮጵያ ውስጥ ዲሞክራሲ መጥቷል እየተባለ ብዙ ሰዎች
በዲሞክራሲ መብት ሲናገሩ እንደገና ይጨፈጨፉ ነበር የሚባል ሁኔታ አለ። እና በዚህ ማሁን ባለንበት አገር ማለት ነው ኢትዮጵያ የተወለድንባት ሀገራችን ነው ያሳደገችን ሀገር ነች። እና በዚህ ላይ ኤርትራውያን ኤርትራም ራሷ ማለት ነው ሳይቀር ትግራውያን ትግሬዎች ማለት ነው የኛ ወንድሞች ናቸው፣ የኛ እህት ናቸው። ባንድ ላይ ሁላችን ትግሬው ሲበደል እኛም ወጣን ለምን ተበደለ ብለን እንናገራለን። ማንም በደለው ህዋት ስለበደለው እኛ ትግሬው ስለበደለው ብለን ዝም አንልም ብለናል። ስለዚህ አንዳንድ ሰዎች ግን የፖለቲካ ትስስር ብቻ ያላቸው ለአንድ ወገን ብቻ ወግ ነው። በትግራይ ውስጥ የሚፈጸመው በጣም ከመጠን በላይ ይህ ነው የማይባል ግፍ አለ። ያ የሚፈጸመው በትግራውያን በራሱ ወገን የሚፈጸም በርካታ እኔ ትላንትና በርካታ መረጃዎችን አይቻለሁ፣ ቪዲዮ አይቻለሁ። ሰዎችም ራሱ የደረሰባቸውን ሰዎችም ደግሞ በቪዲዮ ራሳቸው ወጣው እየተናገሩ አይቻለሁ። በጣም የሚዘገንን ሁኔታ ነው። ስለዚህ አሁን መሆን ያለበት እኛ ይህ ለዚህኛው ወግነን ለዚያኛው ወግነን የምንናገረው ሳይሆን ራሱ መረጃም ስናቀርብ ማለት ነው መረጃ እንደዚህ ያለ መረጃ ስለውጃውም ስናቀርብ ምንድን ነው ልክ እኛን ካልደገፋችሁ ጠላታችን ናችሁ የሚሉ አንዳንድ ሰዎችም አይቻለሁ። እና መታገስ ያለባቸው ምንድን ነው ማየት ያለባቸው ዲሞክራሲ የሚመጣው በመነጋገር በመወያየት በማስረዳት አቋም በመግለጽ ነው። ኦኬ፣ ለማጠቃለያ እንድሰሙኝ ጊዜ የለንም። አምስት ሰከንድ ጊዜ የለንም። እሺ፣ በህወሓት በኩል የተከፋፈሉ ናቸው። ሁሉም አይደለም ለጦርነት አዋጅ ያወጁ። ከእነሱ መካከልን የሚቃወሙ ነበሩ እና ይህን ያደረጉት በጣም አነስተኛ የሆኑ እና ይህንን በጠቅላላ በትግራይ ንጹህ ህዝብ ላይ ይህንን አቋም ማንጸባረቅ ይፈልጋሉ እና ጥሩ ያልሰራ ህዝብ የሚበድል ወንጀል ከሰራ ቅጣት ማግኘት አለበት። ይሄ ነው እና እዛ ላይም እንኳን እዛ ውስጥም ሆነው እኔ እንዳነበብኩት እንዳየሁት የሚቃወመዋሉ። ለምን እናደርጋለን ጦርነት የሚለዋሉ እና ይሄ በደንብ መታሰብ አለበት። ላጠቃለን ነው ግን እንድታዳምጡ ይፈልጋለሁ። ከዚህ ላይ ፋሲል አንዴት ነገር የምናገረው ምን አለ መሰለ አሁን ዶክተር መልካሙ ካለው ላይ ቃል አቀባይ ተቀይሯል። ዶክተር አቶ ጌታቸው ረዳ በሌላሁን በጦር ኃይሎች በሚገዛ ተቀይሯል። ስለዚህ ምን እንደሆነ ችግሩ ራሱ አልገባንም። ኦኬ ኦኬ፣ እንደዚህ እናደርጋለን። እንድታዳምጡ ይፈልጋለሁ። ኢትዮጵያ ለዘመናት የነገስታት ስትተዳደር የነበረች ነች። የኢትዮጵያ መሰረት ትግራይ ነው። ከዛ በኋላም ወደ አማራ ክልል አለፈ። እንግዲህ ሁላችሁ እንደምናውቀው ሸዋ፣ ከሸዋ በኋላ ደግሞ ወደ ጎንደር፣ ከጎንደር በኋላ እንደገና ደግሞ ኃይሉ ወደ አዲስ አበባ ዛወረ። ሁሉም አንድ ነው። ይህንን ትችት ከመሰንዘሩ በፊት የኢትዮጵያን ታሪክ ማወቅ ያስፈልጋል። ሁሉም ኢትዮጵያዊ ናቸው። ስለዚህ አንድ ዘረይቶ ይሄ ነገር ጥሩ አይደለም ብሎ መናገሩ ጥሩ አይደለም። የኢትዮጵያን ታሪክ ሁላችን ማወቅ አለብን። ብዙዎች ያላወቀ ልንኖር እንችላለን። ለዚህም ነው መናገሩ ኢትዮጵያ ኢትዮጵያ ነች። አመሰግናለሁ ባልደረቦቼ፣ አመሰግናለሁ በጣም አመሰግናለሁ። ክቡራትና ክቡራን ተመልካቾቻችን፣ የአርብ የሳምንቱ መጨረሻ ዜናችን ማጠቃለያችን እዚህ ላይ ይፈጽማል። አብራችሁ ስለቆያችሁ ስለተከታተላችሁን አመሰግናለሁ። መልካም ምሽት።